גיאורגיס אמת סמכה יתם גיאורגיס גיאורגיס በ1970ዎቹ የኢትዮጵያ ሬዲዮ ታሪክ እውድ ጧት ለወጣቶች ከመጻሕፍት ዓለም ህግና ህብረተሰብ በተሰኙት ፕሮግራሞች ይታወቃል። ድምፀ ሸጋ ዜና አንባቢ ነበረ። ጳውሎስ ቀናን ጠይቀህ ሆነ ታውቃለህ አለኝ። እኛውም የማትወት አልኩ። ሳቅሁ። ግን ብላለ ሳቅሁ። ሳቅና አይ አዎ እሱን ጠይቀው አይ አይዞ አይመጣህም አለ። ደውለን ቀጠሮ ያዝን እሱ ይቀጠረው ነው ልደውል አላስታውስም ስቱዲዮ መጣ። ስቱዲዮ ቢ ውስጥ ነው ምንም አይረሳኝም እንትኑ ይታየኛል። ኢንተርቪው አድርኩ ምናምን ዶክተር ባውለስ ከበሽተኛ ጋር አንዳንድ ጊዜ አይባብም እንደሚማታሉ ይባላል። እየፈራው ቢያጮ ቢያጮ ደግሞ በአሜሪካን ድምፅ ሬዲዮ ጣቢያ ድፍን 30 አመት ሙሉ አገልግሏል። አንካፋው የሬዲዮ ሰው ጋዜጠኛ አዲሱ አበበ ዛሬ እንግዳችን አድርገነዋል። ጤና ይስጥልኝ እንደምሰንብታችኋል?